አዲስ አበባ ፖሊስ የተጣለበትን ተልዕኮ ለመወጣት እንደ ተቋም በሰው ኃይል ራሱን እያበቃ ዘመናዊ ቴክኖሎጂዎችን በመጠቀም በከተማው ምንም አይነት ወንጀልና የጸጥታ ስጋቶች እንዳይከሰቱ በርካታ ስራዎችን ሲያከናውን የቆየና አሁንም እያከናወነ ያለ የጸጥታ ተቋም ነው። የኢትዮጵያ መዲና የሆነችው አዲስ አበባ ከተማ በዓለም ላይ ካሉ ሶስተኛዋ የዲፕሎማቶች መቀመጫ ከተማ በመሆኗ ሰላምና ጸጥታዋን ለማረጋገጥ በርካታ ስራዎች በከተማዋ በሚገኙ የጸጥታ ተቋማት እየተሰሩ ነው። በምስራቅ ኤዥያ የምትገኘው ሀገረ ቻይና ከጥንት ጀምሮ ከኢትዮጵያ ጋር ያላት ግንኙነት ጠንካራ ነው። በዘርፈ ብዙ ጉዳዮች ላይ የተመሰረተ መልካም ግንኙነት ያላቸው ሁለቱ ሀገራት አሁን ላይ በጸጥታ ሁኔታ ያሏቸው ልምድ እርስ በርስ ተሞክሮ ለመቀያየርና የተጠናከረ የጸጥታ ተቋማትን ለመፍጠር እየሰሩ ይገኛሉ። ከሰሞኑ የህዝባዊ ሪፐብሊክ ቻይና የህዝብ ደህንነት ዩኒቨርሲቲ ካውንስል አመራሮች ልዑካን ቡድን በአዲስ አበባ ፖሊስ ተገኝተው የስራ ጉብኝት አድርገዋል። በክብርት ዜንግ ሄያን የተመራው የዩኒቨርሲቲና የፖሊስ ከፍተኛ አመራሮችን ያካተተው የህዝባዊ ሪፐብሊክ ቻይና የህዝብ ደህንነት ዩኒቨርሲቲ ካውንስል የልዑካን ቡድን አዲስ አበባ ፖሊስ ዋና መስሪያ ቤት ቅጥር ግቢ ሲደርስ በአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋውና በሌሎች ከፍተኛ አመራሮች ደማቅ አቀባበል ተደርጎለታል። ልዑካኑም በተደረገላቸው ደማቅ አቀባበል ተደስተዋል። First of all, I would like to welcome you again. Thank you. Coming and visiting us. በቅድሚያ ልትጎበኙ ስለመጣችሁ በጣም ደስ ብሎኛል። በድጋሚ እንኳን ደህና መጣችሁ ለማለት እፈልጋለሁ። ከቻይና ሀገር የመጡ የፖሊስ ልዑካን አዲስ አበባ ፖሊስን እንደሚጎበኙ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ሲነግሩኝ በጣም ነው ደስ ያለኝ። ልትጎበኙን ስለመጣችሁ በድጋሚ ከልብ አመሰግናለሁ። I would like to thank warmly. ለመግለጽ ቃላት ያጥሩኛል። ለጉብኝት ወደዚህ በመጣንበት ወንድም እህቶቻችንን ያገኘን ያህል ነው የተሰማን። በሁላችሁም ደመቅ ያለ አቀባበል ነው የተደረገልን። በአዲስ አበባ ፖሊስ ዋና መስሪያ ቤት ተገኝተው ጉብኝት ያደረጉት የቻይና የህዝብ ደህንነት ዩኒቨርሲቲ ካውንስል ልዑካን ቡድን በተቋሙ ስር ያሉ የተለያዩ የስራ ክፍሎችን፣ የስራ እንቅስቃሴዎችን የጎበኙ ሲሆን የተቋሙን የአሰራር ሂደት አስመልክቶ በቂ ማብራሪያ ተደርጎላቸዋል። We are going to show you some cases. የአዲስ አበባ ከተማ የህዝብ ብዛት ከፍተኛ ነው። ቁጥሩም ከጊዜ ወደ ጊዜ እየጨመረ ይገኛል። በአዲስ አበባ ከተማ 90 ፖሊስ ጣቢያዎችና 11 ፖሊስ መምሪያዎች አሉን። ወደ 832 የሚጠጉ የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰሮችም አሉን። በከተማው በተለያዩ አካባቢዎች የሚንቀሳቀሱ የፖሊስ ኃይሎች ይገኛሉ። ተቋሙ ላጭርና ረዘም ላለ ጊዜ ስልጠና የሚሰጥበት ማሰልጠኛ ተቋምም አለው። ሁለት ምክትል ዘርፎች ያሉን ሲሆን አንደኛው የወንጀል መከላከል ዘርፍ ሲሆን ሁለተኛው ደግሞ የወንጀል ምርመራ ዘርፍ ነው። የወንጀል መከላከል ዘርፉ የራሱ የሆኑ ክፍሎች ያሉት ሲሆን የኛ አሰራር ሁኔታ ከቻይና ሀገር ለየት ይላል። አብዛኛው የፖሊስ ኃይላችን ተሰማርቶ የሚገኘው በወንጀል መከላከል ስራው ላይ ነው። ወደ 2000 የሚሆኑ የትራፊክ ፖሊስ አባሎቻችንም በዚሁ ዘርፍ ላይ ነው ተሰማርተው የሚሰሩት። ሌሎች አጋዥ ኃይሎችም አሉ። እንዳያችሁት ይህ ዋናው መስሪያ ቤታችን ነው። አብዛኛው ተግባር የሚከናወነው በዋናው መስሪያ ቤት ነው። ከባድ የምርመራ ጉዳዮች የሚጣሩትም እዚው ሲሆን መካከለኛና አነስተኛ ጉዳዮች በክፍለ ከተማና በጣቢያ ደረጃ ይታያሉ። So under the medium and the smaller cases will be investigated under the police station and
subsidy levels. Control center have three systems. መቆጣጠሪያው 3 ስርዓቶች አሉት። DMR ሲስተሙ የፖሊስ ሬዲዮ ስርዓት ነው። LT የቅርብ ጊዜ የዝግመተ ለውጥ ቴክኖሎጂ ሲሆን 4G ቴክኖሎጂና ጥሪ መቀበያ መመለሻና መላኪያ የአካድ ስርዓት ነው። 3ቱ ስርዓቶች የተዋሃዱ ሲሆን ስራዎቻችን የምንከውነው በእነዚህ 3ቱ ገዛ ነው። የዚህ መደወያ ማዕከል ጥቅም ከደዋዮች ጥሪ ለመቀበልና ጥሪ ለመመለስ ነው። ይህንን ስርዓት እንዴት እንደምንጠቀም እንመልከት። የኢትዮጵያ ፌደራል ፖሊስና የአዲስ አበባ ፖሊስን ለመጎብኘት ከቻይና ወደ አዲስ አበባ ከተማ ተጉዞ የመጣው የህዝባዊ ሪፐብሊክ ቻይና የህዝብ ደህንነት ዩኒቨርሲቲ ካውንስል አመራሮች ልዑካን ቡድን የጉብኝት ዓላማ ፍሬያማ ውጤትን የሚያመጣ እንደሆነ ተገልጿል። ኢትዮጵያን የመጎብኘታችን ዋና ዓላማ ለኢትዮጵያውያን ፖሊስ የሚያስፈልጉ ትክክለኛ ድጋፎችን ለማሳደግና በማንኛውም ዘርፍ የተሻለ ገዛ እንድናደርግ ለቀጣይ እንዲረዳ ነው። ይሄ ጉብኝት በዋናነት የአዲስ አበባ ፖሊስ ቻይና ካለው ከቤጂንግም እንዲሁ በክልል ደረጃ ካሉ ፖሊስ ተቋማትም ጠንካራ ግንኙነት እንዲኖረው መሰረት የሚጥል ነው። ጉብኝቱ ተቋማት ከተቋማት ጋር የሚያደርጉትን ግንኙነት የበለጠ የሚያጠናክር በቴክኖሎጂም በስልጠናም ዘርፍ የተጀመረውን ስራ የበለጠ የሚያጠናክር እንደሆነ ይጠበቃል። ይህንንም ሁለቱ የተቋም ኃላፊዎች ውይይት አድርገውበታል፣ ተስማምተውበታል። ከዛሬው ተሞክሮ ጋር ተያይዞ አንዱ ኤክስፒሪያንስን ሼር ማድረግ ነው። እኛ ጋር እነሱ ጋር የሌለው እኛ ጋር ያለውን ነገር በከፍተኛ ሁኔታ ልምድ የሚወስዱበት፣ እኛ ደግሞ ከነሱ ልምድ የምንወስድበት፣ ሁለተኛ ደግሞ በሁለቱ የፖሊስ ኮሚሽኖች የከተማ የፖሊስ አስተዳደሮች ባለበት የበለጠ ልምድ የምንከፋፈልበት ሁኔታ ስለሆነ ትልቅ ጥቅም ይኖረዋል ብዬ ነው በራሴ አስተያየትና ሀሳብ የምሰጥ። ከለውጡ ማግስት አንስቶ አዲስ አበባ ፖሊስ ለህዝብ ተደራሽ አገልግሎት ለመስጠት በየአካባቢው ፖሊስ ጣቢያዎችን ገንብቶ ወደ ስራ ገብቷል። ከማኑዋል ወደ ዲጂታል አሰራር መጥቷል። በከተማው ውስጥ የሚፈጸሙ ከባድም ሆነ ቀላል ወንጀሎችን ለመከላከል የሰለጠነ የሰው ኃይል በማፍራትና በቴክኖሎጂ ውጤቶች በመታገዝ በርካታ አመርቂ ውጤቶችን ማስመዝገብ የቻለ የጸጥታ ተቋም ነው። ተቋሙ ለሚያከናውናቸው የምርመራ ውጤቶች አሁንም ለምርመራው ዘርፍ ውጤታማነት ዘመናዊ የቴክኖሎጂ ውጤቶች እንደሚያስፈልጉት ተገልጿል። ከለውጡ ወዲህ 47 ፖሊስ ጣቢያዎችን ገንብተን ስራ አስጀምረናል። አዲስ አበባ ከተማ 119 ወረዳዎች አሏት። በቀጣይ 2-3 ዓመታት የቀሩንን 29 ፖሊስ ጣቢያዎችን ገንብተን ወደ ስራ እናስገባለን። የወንጀል መከላከል ዘርፉ ቀደም ብዬ እንዳብራራውላችሁ ነው ስራቸውን የሚያከናውኑት። ነገር ግን የወንጀል ምርመራ ዘርፉ ችግሮች አሉበት። ከምርመራ ተግባራት ጋር ተያይዞ የፎረንሲክ ቁሳቁሶች እጥረት ይስተዋላል። አዲስ አበባ ፖሊስ የከተማውን ሰላምና ደህንነት ለማረጋገጥ ትልቅ ስራ እየሰራ እንዳለ በሁሉም ዘርፍ በመከላከል የሰው ኃይሉን አቅም በማብቃት ከቴክኖሎጂ ጋር በተያያዘ አሁን ወቅቱ የሚጠይቀው የቴክኖሎጂ አቅም በማደራጀት ትልቅ ስራ እየሰራ እንዳለ በውይይቱ ወቅት ተገልጿል። ይህንን ስራ በተጠናከረ ሁኔታ መቀጠል እንዳለብን፣ በተለይም ከለውጡ በኋላ ትልቅ የተሰሩ የሪፎርም ስራዎች እንዳሉ ተቀምጧል። የልኡካን ቡድኑም አንደኛ በተሞክሮ ልውውጥ፣ ሁለተኛ በአቅም ግንባታ፣ በቴክኖሎጂ በተለይ ከምርመራ ጋር በተያያዘ በፎረንሲክ በኩል ያሉ ክሶችን ድጋፍ ሊያደርጉ እንደሚችሉ የተነጋገሩበት ነው። እነሱም ድጋፍ እንደሚያደርጉ የተጀመረውን ድጋፉ ማጠናክረው እንደሚቀጥሉ ቃል የገቡበት ሁኔታ ነው የነበረው። ስለዚህ አጠቃላይ ጉብኝቱም ውይይቱም በጣም ውጤታማ ነው ብሎ መውሰድ ይቻላል። የአዲስ አበባ ፖሊስ አሁን በከፍተኛ ሁኔታ እየተንቀሳቀሰ ያለው
ብዙ የ11 ክፍለ ከተሞች አሉ፣ ወደ 90 ፖሊስ ጣቢያዎች አሉ። ወደ ታች ቀጣይ የምናሰፋቸው ይሆናል። እነዚህን የአዲስ አበባ ፖሊስ ኮሚሽን ክፍለ ከተሞችን እና ጣቢያዎችን በቴክኖሎጂ አስተሳስሮ ከማኑዋል ወደ ዲጂታል እየተሸጋገርን ስለሆነ በተለይ የሚጎሉንን ያላሟላናቸውን የቴክኖሎጂ ግብአቶችንም ጭምር ድጋፍ እንደሚያደርጉልን ከነሱም ትልቅ ተሞክሮ እንደምናገኝ ትልቅ ተስፋ አለውና ይህንንም የበለጠ አዲስ አበባ ፖሊስን ያጠናክረዋል የሚል ትልቅ ምርታና ተስፋ ነው ያለን። በተደረገው ውጤታማ ጉብኝትና ውይይት ላይ በሁለቱ ሀገራት የፖሊስ ኃይል መካከል የተጠናከረ ግንኙነት በዚሁ አግባብ እንደሚቀጥል ተገልጿል። በአንድ ወቅት የአዲስ አበባ ፖሊስ ከፍተኛ የስራ ኃላፊዎችም በቻይና ቤጂንግ ከተማ ተገኝተው የጸጥታ ተቋማትን መጎብኘታቸው ብዙ ተሞክሮ እንዳስገኘላቸው ኃላፊዎቹ ይገልጻሉ። ከእናንተ ብዙ ተሞክሮዎችን አግኝተናል። ወደፊት የሁለትዮሽ ትብብርና ግንኙነታችንን ማሳደግ የበለጠ ውጤቶችን በማምጣት ለለውጥ እንሰራለን። አሁን የተደረገው የልምድ ልውውጥ የተሻለ ሁኔታን ይፈጥርልናል። ባለን ጠንካራ ግንኙነት እዛ ጉብኝት እንድናደርግ እድሉን ሰጥተውናል። በተለይ የፖሊስ ተቋማትን፣ የማሰልጠኛ ማዕከላትን፣ አጠቃላይ ከወንጀል መከላከልና ከምርመራ ጋር ተያይዞ ያለውን ስራ ለማየት ሞክረናል። እንደተባለው ትልቅ ተሞክሮ የሚወሰድበት ነው። በተለይ በቴክኖሎጂ ዘርፉ ከምርመራ ጋር በፎረንሲክ ዘርፉ ትልቅ ተሞክሮ ወዘንበታል። ይሄንም የወሰድነውን ተሞክሮ ወደ ሀገራችን አምጥተን ተግባራዊ ልናደርግ እንደሚገባ፣ እንዲሁም እነሱም በዛ ዘርፍ ትልቅ ድጋፍ ሊያደርጉልን እንደሚገባ ትልቅ ተሞክሮ ወዘን የመጣንበት ጉብኝት ነበር። ስለዚህ ሁልጊዜም ተሞክሮ ሲወሰድ ወደ ተቋም ተመጥቶ የተሻለ ለማድረግ ነው በዋናነት የሚታሰበው እና እኛም ያደረግነው ጉብኝት ትልቅ ትምህርት ያገኘንበት ተቋማችንን በተለይ ከቴክኖሎጂ ጋር በተያያዘ የበለጠ ለማዘመን መስራት እንዳለብን ያመላከተ ጉብኝት አድርገን ነው የወሰድነው። እኛም ባለፈው ቻይና ሄደን ጉብኝት አድርገናል። እዚህ አካባቢ በተለይ ቻይና ፖሊስ በአብዛኙ ከፎረንሲክ ምርመራቸው ጀምሮ ከውጪ ከወንጀል መከላከል ጀምሮ በአብዛኛው ስራዎችን የሚፈጽሙት ቴክኖሎጂ በታገዘ ስለሆነ ይህ ጉብኝት ደግሞ የእኛንም የአዲስ አበባ ፖሊስንም የበለጠ ከማኑዋል ወጥተን ወደ ዲጂታል እንድንገባ ከፍተኛ ልምድ የምናገኝበት ከፍተኛ ተሞክሮ የምናገኝበት ጉብኝት ይሆናል ብዬ አስባለሁ። ከምስራቅ ኤዥያ ሀገረ ቻይና ወደ ኢትዮጵያ በመምጣት የኢትዮጵያ ፌዴራል ፖሊስንና አዲስ አበባ ፖሊስን የጎበኙ ልዑካኑ በጉብኝታቸው ወቅት የታዘቧቸውን ጉዳዮች በተመለከተ ለአዲስ አበባ ፖሊስ ከፍተኛ አመራሮች ያጋሩትን ሀሳብ አመራሮቹ ገልጸውልናል። ከመጡ ሰዓት ጀምሮ አዲስ አበባ አካባቢ በተንቀሳቀሱበት ቦታዎች ሁሉ ያለውን ሰላም ያለውን አጠቃላይ የደህንነት ሁኔታ በጥሩ ደረጃ ላይ እንዳለ ማረጋገጥ እንደቻሉ ገልጸውልናል። አጠቃላይ በሁሉም የፖሊስ ተግባሮቻችን የተደራጀ ስራ እንዳለ በሚገባ ያዩ ያረጋገጡ እንደሆነ ገልጸውልናል። እንግዲህ አዲስ አበባ ፖሊስ በአሁኑ ሰዓት አጠቃላይ የወንጀል መከላከል ስራውንም የምርመራ ስራውንም ከማኑዋል ወደ ዲጂታል እየተሸጋገረ ነው። በዲጂታል እየመራ ነው ያለው እና ብዙ ለውጥ እንዳለ ብዙ እድገት እንዳለ በቴክኖሎጂ እየመራን እንደሆነ እነሱም አዲስ አበባ ፖሊስን በከፍተኛ ሁኔታ ጉብኝት አድርገው የተገነዘቡበት ሁኔታ አለ። ስለዚህ በአብዛኛው ስራችን ሁሉ ቴክኖሎጂ የታገዘ አሁን በቅርቡ የመጣ የሲቲዝን ኢንጌጅመንት አለ። ህብረተሰቡ ማንኛውም አደጋ በሚደርስበት ሰዓት ላይ ለፌዴራል ፖሊስ ለአዲስ አበባ ፖሊስ ችግሮችን የደረሰበትን ችግር ኢንፎርም የሚያደርግበት ፕላትፎርም ተዘርግቷል እና እነዚያን ሁኔታዎች በሚያዩበት ሰዓት ላይ በጣም የተደነቁበት ሁኔታዎች አሉ ማለት ነው። በተለያዩ ወንጀሎች ዙሪያ ከሚመለከታቸው ባለድርሻ አካላት ጋር እንዲሁም ከኢትዮጵያ ፌዴራል ፖሊስ ጋር በጋራ እንሰራለን። ከሶስት ዓመታት ወዲህ አሰራራችንን ከማኑዋል ወደ ዲጂታል ቀይረናል።
ለአብነትም አቃቂና ቦሌ ክፍለ ከተሞች ሲሲቲቪ ካሜራና ዲጂታል አሰራርን በሰፊው በመጠቀም ረገድ ቀዳሚዎቹ ናቸው። በቀጣይ ቅዳችን ስራችንን ሙሉ በሙሉ ወደ ዲጂታል በመቀየር እንደ ቤጂንግ መሆን እንፈልጋለን።